ወደ 40 በመቶ በሚሆነው መሬት ላይ የዝናብ ይዞታውን ለመገመት በጣም አዳጋች ነው። ሰብልና የግጦሽ ሳር የትና መቼ መብቀል ይችላሉ? ካንዱ አመት ወደ ቀጣዩም ሊለዋወጥ ይችላል። ትንበያን መሰረት ያደረገው የምግብ ምርት ስርዓት እነዚህን የተፈጥሮ አካባቢዎች ለመቆጣጠር ይታገላል። ከፍተኛ የገንዘብ አቅም ቢፈልግም ይህ አማራጭ እውነተኛ ዘላቂነት የለውም። ከዓለም የአየር ንብረት ለውጡ ጋርም ግቡን አይመታም። ሆኖም ትንበያን መሰረት ማድረግ አማራጭ ነው። እንደዚያ ሊሆን ግን አይገባም። እጅግ ተለዋዋጭ የተፈጥሮ አካባቢዎች አምራቾች በስራቸው ሲካኑ ምግብ የማምረት እድሎችን ይሰጣሉ። በትክክለኛው ቦታና ጊዜ ሲገኙ ከብት አርቢዎች እንዲህ አሉ አምራቾችም ናቸው። ዘላቂነት ባለው አጠቃቀም የተካኑ በመሆኑ ከፍተኛ ተለዋዋጭነት ያላቸውን የተፈጥሮ አካባቢዎች ምግብ እንዲያመርቱ ያደርጋሉ። የእንስሶቻቸውን የግጦሽ መርሃ ግብር መልክዓ ምድሩ ካሉት ተለዋዋጭ እድሎች ጋር እንዲጣጣም በማመቻቸት ከብቶቻቸው በአንጻራዊ መረጋጋት እንዲቆዩ ማድረግ ይችላሉ። እጽዋትና አልሚ ምግቦችን በማቀናጀት ጠቃሚ መኖ ያዘጋጃሉ። ይህም ከብቶቻቸው ምርጥ መኖ እንዲያገኙ ያደርጋል። ተለዋዋጩ መልክዓ ምድር የሚያቀርበው ብቸኛ በረከትም ይኸው ነው። በትክክለኛው ወቅት ወደ ትክክለኛው ስፍራ የመሄድ ነጻነት ካላቸው አርብቶ አደሮች የተፈጥሮ አካባቢው ዘላቂ ጥቅም እንዲኖረው ማድረግ ይችላሉ። በዚህም ለአካባቢውም ሆነ ለውጭ ገበያ የሚቀርብ በተፈጥሮ መንገድ ያመርታሉ። በተለመደው መንገድ ትንበያን ተመርኩዞ የሚካሄድ የምግብ ማምረት ስርዓት የተፈጥሮ አካባቢ ለመቆጣጠር ተለዋዋጭነትን ማስወገድ ይኖርበታል። ከአየር ንብረት ለውጥ ጋርም የተፈጥሮ አካባቢ በየቦታው ይበልጥ ተለዋዋጭ የሆነ ነው። አሁን የጋራ የወደፊት እጣችን ይህ ነው። ከአርብቶ አደሮች ከተማርን የአካባቢ ተፈጥሮ ተለዋዋጭነት ቋሚ ሀብት መሆን ይችላል። የአየር ንብረት ለውጥ እያለም ወደ ዘላቂነት ያለው የምግብ ማምረት ስርዓት እየተጓዙ ነው። የአካባቢ ተለዋዋጭነትን በዘላቂነት ወደ ምግብ በመለወጥም አርብቶ አደሮች የወደፊቱን ህይወት ጀምረውታል።